مستواكي إثيوبيكا لينك أربع سلسة بيتوش ني ملكتا أربع سلسة بيتوش أهون درس انكول اللي چندال اندكت تلنو يو لبيت با فلاقيوش لبيت تمزقابيوش بالفو متمرقوان كتمرق أبوالا لتمزقابيوش لبالة دلونيوش تلالة فالتاو لو بيت تبقى ما هون درس يمتلالة فيهو كأن هالتاكو رتم مكنياتو من دنو منس مستر نوروس نو هيبيت بيت فلاقيوش ننكول اللي چميلوسي لتو بيكالينك يا نقد بانكننا يا ادسابا بيتوش ኤጀንሲን የአዲስ አበባ ቤቶች ልማት ምንጮች አነጋግሯል ምንጮቹ ከሁለቱም ወገን ተመሳሳይ መረጃ ሰጥተውታል የገለልተኛ ወገን ማረጋገጥ ባንችልም የሄንን ወገን ግን ይፋ መረጃውን ይፋ እናረጋለን ምክንያቱ ምንድነው ይላሉ እነዚሁ ምንጮች 460 ቤቶችን ያሰራ ያለው የኢትዮጵያ ንግድ ባንክ ነው የኢትዮጵያ ንግድ ባንክ ከቤት ፈላጊዎች ጋር ውል ተዋውሏል ገንዘብ አበድሮ ደግሞ ቤቱ እየተሰራ ይገኛል ቤቱን የሚሰራው አካል የቤቶቹን የቤቶች ልማት ማለት ነው ቤቶቹን አጠናቆ ለኢትዮጵያ ንግድ ባንክ ተረከበኝ የሚል ሂደት ላይ ነበረ የኢትዮጵያ ንግድ ባንክ ግን ቤቶቹን ለመረከብ ቤቶቹን ሳይቶቹ የሚገኙበት ስፍራ ድረስ በሚሄድ ቤቶቹ ላይ ቅኝትና ጉብኝት አድርጓል በዚህ ጊዜ አልቋል የተባሉ ቤቶች በኢትዮጵያ ንግድ ባንክ ባለሙያዎች እይታ ያለቁ ቤቶች ሆነው አልተገኙም ብዙ የሚቀራቸው የሚጎላቸው ነገሮች አሉ የተለያዩ ሐላፊዎች 100% አልቋል ይሄን ያህል ፐርሰንት አልቋል ይያሉ ነበር ነገር ግን የንግድ ባንክ ባለሙያዎች ቤቱ የተባለለትን ፐርሰንት ያህል እንዳላለቀና የሚቀሩት የማጠናቀቂያ ስራዎች እንደሚቀሩት ገልጿል በዚህ መሰረት ይሄንን ቤት ተረክቤ ለባለ ድልኞች ላስተላልፍ አልችልም ጨርሱት የሚል ነገር አንስቷል በዚህ ምክንያት የቤቶች ልማትና የንግድ ባንክ ሰዎች ሊግባቡ አልቻሉም በኋላ ላይ ግን አንድ የማስተራቂያ ሐሳብ መጥቷል ብለዋል እነዚሁ ምንጮች የማስተራቂያ ሐሳቡን ያመጣው የቤቶች ልማት ነው ይሄው ምንድነው ቤቶቹ አሁን ባሉበት እጣዩጣላቸውና ለኗሪዎች ይተላለፉ ኗሪው ከገባበትና ከተረከበ በኋላ ይሄ ጎሎታል ይሄ ጎሎቷል ሲል ያን ጊዜ የጎደለውን ነገር እናሟላ የሚል ሐሳብ አመጥቷል ይሄንን ሐሳብ የሚዘው ትናንት ከሰዓት በኋላ ከአንቲባው ጽፈት ቤት ገብተው ስብሰባ አድርጓል ብለውናል እነዚሁ ምንጮች ግን የስብሰባው ውጤትና ሂደት ይሄ ነው ሲሉ አልገለጹልንም በአጠቃላይ በዚህ ሂደትና በዚህ ሁኔታ ስላለ 460 ቤት አሁንም እንኩልልጭ ማለቱን ይከተላል ማለት ነው